በትግራይ በነበረው ደም አፋሳሽ ጦርነት በተፈጸመው ከበባና ክልከላ እንዲሁም አሁን ላይ በተከሰተው የድርቅና የረሃብ አደጋ ተከትሎ ከቀን ወደ ቀን በረሃብ የሚሞቱ ዜጎች ቁጥር እየጨመረ ይገኛል። ይህ በትግራይ የተለያዩ አካባቢዎች የተከሰተው ከፍተኛ የድርቅና የረሃብ አደጋ ለሰዎች ብቻ ሳይሆን ለእንስሳትም እንደ ቅጠል እንዲረግፉ ምክንያት እየሆነ ይገኛል። በዚህም የትግራይ ህዝብ በድርቅና ወቅቱ ባልጠበቀ ዝናብ ባስከተለው ድርቅ ምክንያት በከፍተኛ የረሃብ አደጋ ላይ ወድቆ እንደሚገኝ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ መግለጻቸው የሚ ታወስ ነው። 90% of the population was depending on ከዘጠና በላይ የትግራይ ህዝብ በሰብአዊ እርዳታ ነበር ህይወቱ ሲመራ የነበረው። ነገር ግን በእርዳታው ተደራሽነት ላይ በተነሱ ጥያቄዎች መሰረት ሲቀርብ የነበረው እርዳታ ቆሟል። ዘግይቶም ቢሆን እርዳታው ድጋሚ እንዲጀመር ተወስኗል። በአብዛኛው የትግራይ ክፍል በተለይም በምስራቅ ደቡብ ምስራቅና ደቡብ ትግራይ በክረምት ወቅት ከፍተኛ የዝናብ እጥረት ችግር ነበር። ከዚህም በተጨማሪ የአንበጣ መንጋም ነበር። እነዚህ ችግሮች ተደምረው ቀውሱን አባብሰውታል። አሁን ህዝባችንን ክፉኛ የጎዳው ድርቅ በመኸር ወቅት ሲከሰት ከ60 ዓመታት በፊት ነበር። የተሻለ ዝናብ በነበራቸው ሌሎች የትግራይ አካባቢዎችም ምርቱ ወቅቱ ባልጠበቀ ዝናብ ከጥቅም ውጭ ሆኗል። ስለዚህ ሁኔታው እጅግ አሳሳቢ አድርጎታል። የትግራይ አርሶ አደር ባለፉት ዓመታት በነበረው ጦርነት ወራሮች መፈር ቀንበሩ የእርሻ ስራዎች የሚያከናውንበት ስላወደሙበትና የሰብአዊ እርዳታ በመቋረጡ እንዲሁም አሁን ላይ የተከሰተው ድርቅ ተጨምሮበት ቀጠሮ በሌለው ረሃብ ህዝቡ እየሞተ ስለሚገኝ ለመንግስትና ለዓለም አቀፍ ማህበረሰብ የድረሱልኝ ጥሪ እያደረገ ቢገኝም እስካሁን ባለው ሰብአዊነት ተሰምቶ አለሁልህ የሚል አንድም አካል አልተገኘም። መንግስት ለዜጎቹ ደህንነት ማስጠበቅና አፋጣኝ መፍትሄ ማበጀት ግዴታው ቢሆንም እስካሁን ባለው የዓለም አቀፍ ለጋሽ ድርጅቶች ከማስተባበር ጀምሮ ዋናው ባለቤት በሆነው የህይወት አድን ስራውን መስራት የሚገባው የኢፌድሪ የአደጋና ስጋት አመራር ኮሚሽን ይህ ነው የሚባል እርምጃ ሲወስድ አልተመለከትንም። ይባስ ብሎ ዜጎች በረሃብ ምክንያት እንደ ቅጠል እየረገፉ ባሉበት መንግስት ግን የሀብት ክምችት ሞልቶ ተትረፍርፏል እያለ እየተዛባበት ይገኛል። የፌዴራል የአደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለ ማርያም የሩብ ዓመት የስራ አፈጻጸም ለህዝብ ተወካዮች ምክር ቤት ባቀረቡበት ወቅት በትግራይ ባለው ከፍተኛ ረሃብ ሰዎች እየመቱ እንዳሉ ዘንግተው በቂ አቅርቦትና ክምችት አለ ማለታቸው የትግራይ ጉዳይስ የሚለው ጥያቄ ውስጥ የሚያስገባ ነው። ወገኖች፣ የሚሆን የሀብት ክምችት የእህል ክምችት አለ። ይህንን በጣም እርግጠኛ ሆነን ነው የምናነሳው። የእህል ክምችት አለ፣ አጋር እንኳ ባይኖር ማለት ነው። አሁን ችግር የሆነው እህሉ አለመኖሩ አይደለም። የትግራይ ህዝብ በድርቁ ምክንያት አፋጣኝ የሰብአዊ እርዳታ እንደሚያስፈልገው የተገለጸ ባለበት ወቅት የፌዴራል የአደጋ ስጋት አመራር ኮሚሽን እንዲህ ማለታቸው በዜጎች ህይወት መቀለድ ይመስላል። ከዚህ በተጨማሪም የፌዴራል የአደጋና ስጋት ኮሚሽን አመራሮች በትግራይ ያለው የድርቁና የረሃብ ጉዳይ ዙሪያ ልናነጋግራቸው በተደጋጋሚ በስልክ ብንሞክርም ፈቃደኛ ሊሆኑ አልቻሉም። በመጀመሪያ ሰብአዊነት ሊቀድም ይገባል፣ ከዚያም የራስን ዜጋ ከእልቂት መታደግ። ነገር ግን የኢፌድሪ አደጋ ስጋት አመራር ኮሚሽን ያሳየውን ኃላፊነት የጎደለው ተግባር በሰማይም ይሁን በምድር አይቀራረብም። አንድም ኃላፊነት የጎደለው ሁለትም የጭካኔ ጥግ ነው።